በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃም ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም መድኃኒታችን ሕይወታችን ጌታችን ኢየሱስ ክርስቶስ ስምህ ይባረክ ይመስገን። ንጽሕተ ንጹሐን ድንግል እናቴ በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት የከበራቸው ልዑል የፈቃዱ የትእዛዙ የሐሳብ ሁሉ ታዛዥና አገልጋዮች ለእኛም ተራዳኢዎች አማላጆች ጠባቂዎች ስማችሁ ይክበር ይመስገን። አባቶቻችን ነቢያት፣ ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን የከበራቸው የእምነታችን መሠረቶች ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች የተወደጃችሁ የእግዚአብሔርም የድንግልም የስስት ልጆች ቸሩ መድኃኔ ዓለም ስሙ ይባረክ እዚህ ሰዓት አድርሶናል። ትንሽ ጉንፋን ብጤ ስለያዘኝ ድምፄ ጥሩ ባይሆንም ያው በተቻለ መጠን በአግባቡ እንደ በፊቱ ለማንበብ እጥራለሁ እና ይህ እንድትረዱልኝ ነው። ዛሬ ትምህርታችን ወደ ሉቃስ ወንጌል ይወስደናል። ትምህርቱን እንዳለፈው ሁሉ በጥንቃቄ ተማሩት። የኔ የማስተማር ሁኔታ ብዙም እንኳ ባያረካችሁ በአንዳንድ ርዕሶች ወይም ነጥቦች ላይ የመረዳት ወይም ከኔ የማስረዳት ማነስ ካለ ደግማችሁ ለእግዚአብሔር በመጠየቅ ይበልጥ ምስጢራትን እንዲገልጽላችሁ ማድረግ የእናንተው መብት ነውና ይህንን አድርጉ። ዛሬ እንደምታዩት እንደምትመለከቱት እውነት
በመጠኑም እየጸናች የሐሰት ሥራ ደግሞ በብዙ ቦታ እየደከመችና እሳቱም እየነደደባት በክፉ እሳትም እየተበጠረች ትገኛለች። በዚሁ በሐሰት ሥራ ላይ የጸኑም ሁሉ በታላቅ ውክታና ጭንቅ ውስጥ እየወደቁ የመጡበት ሰዓት ላይ ደርሰናል። ይህ ደግሞ ከፍቶና በርትቶ በከባድ ሁኔታ እየጨመረ የሚሄድ ይሆናል። ዓለም በመላ መፍትሄ አልባ ግጭት፣ ፍጭት፣ ድቀት፣ ረሃብ፣ በሽታ፣ ሰላም ማጣት ውስጥ ወድቀዋል። ሞት አድማሱን እያሰፋ በየትኛውም የዓለም ገጽታ ወደ መንገስ እየገሰገሰ ነው፣ ይኸውም ያለ ከልካይ። አገራችን ኢትዮጵያ ውስጥም ቀኑ እየጨለመ ከድጡ ወደ ማጡ በመሄድ ላይ ነው። ይህ ደግሞ ያው ብዙዎቻችሁ የምትመሰክሩት እውነት ነው። ሁሉም እኮ ይሰፈራል። መሪ ሆነ ተመሪ ሆነ በመንፈሳዊ ውስጥም ሕይወት ውስጥ እያለም ቢሆን ሥራ ሁሉ የሁሉም ይፈተሻል። የእምነት መሪ ነኝ ቢል፣ የዓለም ሁሉ ከፍተኛ ባለሥልጣን ነኝ ቢል ያው ነው። ድሃውም ይሰፈራል፣ ድህነቱ ያስጥሉ። ሀብታሙም ወይም ደግሞ ስልጣንም በከፍተኛ ደረጃ ያለው ይሄው ራሱ ሞትን አያስቀርለት። ሁሉም ይፈተሻል። ሲቀል እንደ ገለባ ቀሎ ከተገኘ ለእሳት ይጣላል። ይህ ደግሞ ሁሉም የአዳም ዘር የሚመዘንበት እንደሆነ ተደጋግሞ በኢትዮጵያ የዓለም ብርሃን መልእክታት፣ ትምህርቶች፣ መግለጫዎች ሲነገር የቆየ ነው። ገና ጅምር እንጂ ምኑ ተያዘ ወገኖቼ? ደጋግሜ ነግሬያችኋለሁ። የሶዶም እሳት በሺ እጥፍ ጉልበት ሊበላህ እየገሰገሰ ነው። የኖ ዘመን የጥፋት ውሃ በብዙ እጥፍ ሊያነፍርህ በሩጫ ላይ ነው። ትቢተኛ ትውልድ፣ የማይጸጸት ትውልድ፣ ከሃዲ ትውልድ በጥበቡ በዘመኑ ባፈሩት ሀብት እውቀት፣ በጉልበቱ በቁሳቁሱ በጦር በጀቱ በታንኩ በሚሳኤሉ በኒኩለሩ የሚመካ ትውልድ፣ በዲያብሎስ የቅዠት ዓለም ውስጥ የወደቀ ትውልድ፣ ገና ትንሽ መከራ ሲሸተው የሚይዘው የሚጨብጠው አጥቷል። ገና ምንም ሳይነካ አየ ሰው ልጅ ሩጥ፣ ዘዴ ያልከውን ሁሉ መንገድ ተከተል። ሁሉም ብልሃቶችህ፣ ሁሉም እቅዶችህ፣ ሁሉም ምክርህ፣ ዝክርህ፣ የትኛውም ስልትህ የሚወስዱህ ወደ መፈጸሚያ ሞትህ ብቻ ነው። የት ያቆየኸውን መልካምነት ነው መከለያ፣ መጠለያ፣ መዳኛ የምታደርገው? የት ያመንከውን? መቼስ ወቀሳውን፣ ተግዛጹን፣ ምክሩን፣ ፈቃዱን፣ ትእዛዙን ሰማህና በእግዚአብሔር ሕዝብ ላይ በኢትዮጵያ ላይ በቅን የዋህ ሕዝብ ላይ ዘመቻ የከፈትክ ያሳደድክ ጨካኝ አውሬ ትውልድ፣ ምክር የማይገባ ተግሣጽ የማያለዝብህ ከንቱ ትውልድ አይደለህም እንዴ? የናቅኸው፣ ያቀለልከው፣ የተችኸው፣ የሰደብከው የኢትዮጵያ ዓለም ብርሃን መልእክታት በማን ላይ ይፈጸም መሰለ? በአንተ ላይ፣ ባመፀኛው፣ በከሃዲው፣ በውሸታሙ፣ በትዕቢተኛው ላይ አይደለም እንዴ? ገና መጪውን ስታይ ያኔ ይገባሃል። ማምለጫ፣ መከለያ፣ ዘዴ ሁሉ ከንቱ ሲሆን
ያኔ የኢትዮጵያ ዓለም ብርሃን ቤተሰብና ቅን የዋህ ሕዝብ በእግዚአብሔር ፊት ዋጋቸው ምን ያህል እንደሆነ በጉዳትህ በጥፋትህ ልክ እየከፈልክ ትረዳለህ። ማንም ሆንክ ማንም መመዘንህ ግድና የማይቀር መሆኑን ልትረዳ ይገባል። የብርሃን ልጅ ባለ ምልክት የሆኑትን ልጆቹን እግዚአብሔር በድንቅ ሲጠብቅ ሲባርክ ታያለህ። አንተ ደግሞ የጨለማ ልጅ ስለሆንክ ምልክት አልባ ነህና ሞት ሲነግስብህ ታያለህ። ማንም ምንም የሚያድንህ የለም የለም የለም። እውነቱ ደግሞ ይሄ ነው ወገኔ የአዳም ዘር፣ ሌላ ለውጥ የሚመጣ መላ ከእንግዲህ የለም። ሁሉም በፍርድ የሚጎበኝ ስለሆነ ዛሬ በመላው ዓለም ከሕዝብ መጋጨት፣ መፋጨት፣ መሰደድ፣ መራብ በተጨማሪ በተፈጥሮ አደጋ፣ በጎርፍ፣ በማዕበል፣ በእሳት፣ በሙቀት እየተመታ ያለውን የአዳም ዘር ስታይ ትላንት አንድ ሀገር ሁለት ሀገር ስለነበር ቦታም አልሰጠሁ። ዛሬስ ጉልበቱ በሰባት እጥፍ ሲያድግ አውሮፓን፣ አሜሪካንን፣ ኤሽያን፣ አፍሪካን፣ አውስትራሊያን በአንድ ጊዜ በሙቀት፣ በሰደድ እሳት፣ በከባድ ጎርፍ እየመታ ይገኛል። አዳዲስ በሽታዎችም ተከስተዋል። የኑሮ ውድነት ጣሪያ ነክቷል። ሰው የማይቋቋማቸው ሆነዋል። ሰው ሰምቶት ከሚያውቀው በላይ ሆኗል። ሁሉንም ነገር ስትሰሙት በታሪክ ያልተመዘገበ እያሉ ራሳቸው ነጮች በሚዲያዎቻቸው ጠፊዎቹ እየዘገቡልን ነው። እንግዲህ ይህንን ትውልድ ምን ትሉታላችሁ? ዛሬም የሚያወራው ስለ ኦዞን መሸንቆር፣ በዚህ ምክንያት የአየር ንብረት ስለመለወጡ በየቦታው እየተቀባበለ ያወራል። ሕዝቡም አንዱ ቀለቡ ወሬ ነውና ይሰማል። በቃ ፈጣሪ ቀጣኝ፣ ተቆጣኝ፣ ገሰጸኝ፣ በድያለሁ አይልም። ንስሐ ልግባ አይልም። ልመለስ አይልም። ምክር አይሰማም። የሚነገረውንም አይሰማም። ስለዚህ ገና ጥፋቱ በብርቱ ይቀጥላል። ያጠፋል፣ ይጠርጋል። ከዚህ ውጪ የሚመጣ እውነት የለም። ደጋግመን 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 ነግረንሃል። ወገኔ አስተውል፣ አዳም ዘር አስተውል። እግዚአብሔር ትዕግስቱን በዛው ልክ ነው፣ ቁጣው ደግሞ እንደዛው ነው። የጠበቀህ ይህንን ሁሉ ዘመን የታገሰህ እኮ ንስሐ ገብተህ ወደ ጉያው እንድትሰበሰብ እንጂ በጥፋትህ ገፍተህ እያስቀናኸው ክደኸው እያስቆጣኸው እየተፈታተንከው እንድትዘልቅ አይደለም። ስለዚህ የሄድክበት መንገድ ሁሉ የጨለማ መንገድ ነውና ያ ደግሞ እንደምታየው ለዛሬ ብርቱ እሳት አምጥቶሃል፣ ወይም ለብርቱ እሳት ጥዶሃል። ለመግቢያ የሚሆነንን እኛንም የሚያንጸንን እንድናስተውል የሚመክረንን የእግዚአብሔርን ቃል ለመግቢያ ያህል ከዳዊት መዝሙር ተመልክተን ወደ ትምህርቱ እንዘልቃለን። ጎልማሳ ይላል መዝሙር ዳዊት መዝሙረ ዳዊት 118 ከመነሻው እንደውም ስናየው በመንገዳቸው ይላል በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው ይላል። እያችሁ በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው፣ ምስክሩን የሚፈልጉ
ዛሬውን እንመሰክራለን። የእግዚአብሔር ምክር ይሄ ነው፣ ፈቃዱ ይሄ ነው፣ እባካችሁ ስሙ፣ አስተውሉ ብለን ሁልጊዜ እንናገራለን። ፈቃዱንም እናሳውቃለን፣ ምስክርነት እንሰጣለን። ግን ያንን እውነት የሚፈልጉ ናቸው ምስጉኖች። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። በልባቸው ከልባቸው አምነው የሚሹት አስመሳዮቹም ማለት አይደለም ወገኖች። አመፅንም አያደርጉም፣ በመንገዶቹም ይሄዳሉ። አዎ ከክፋት የራቁ ናቸው። እግዚአብሔር መንገዴ ፈቃዴ ይሄ ነው ብሎ ባሳያቸው መንገድ ይሄዳሉ። ትእዛዝህን እጅግ እንጠብቅ ዘንድ አንተ ይላል አዘዝህ። ይሄ እንግዲህ ምን መክራችሁ ይሄንን ነው ወገኖች፣ ያዘዘውን የመከረውን ጠብቁ ነው፣ ከጥፋት ተመለሱ ነው፣ ንስሐ ግቡ ነው። ሌላ ምን አለ? ሥርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ በፍጹም አትጣለኝ ይላል ዳዊት። ታላቁ ነቢይ ዳዊት በዚህ መንገድ ነው የሄደው። እግዚአብሔርን ፈቃድ እያስተዋለ ነው የሄደው። ጎልማሳ መንገዱን በምን ያንጻል ይላል። እንግዲህ ጎልማሶች የሆናችሁ ወገኖቻችን ሁሉ በምንድን ነው የምታንጹት? ነፍሳችሁ እኮ ምግብ ትፈልጋለች፣ የእግዚአብሔርን ቃል። ስጋችሁ ምግብ እንደሚፈልግ ሁሉ እንጀራ እንደሚፈልግ ሁሉ ነፍሳችሁ ደግሞ ምግብ ትፈልጋለች፣ ትታነጻለች። በምን? በእግዚአብሔር ቃል። ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው። ቃልህን በመጠበቅ ነው። ዛሬ የምትማሩት ትላንትም የተማራችሁትን ቃል ስትጠብቁት ነው፣ ስትፈጽሙት ነው፣ ስትሰሙት ነው፣ በልባችሁ ስትይዙት ነው። በፍጹም ልብ የፈለግሁህ እግዚአብሔርን የምትፈልጉ ሰዎች ሁሉ በፍጹም ልባችሁ መሆን አለበት። በፍጹም ሐሳባችሁ መሆን አለበት። በፍጹም ነፍሳችሁ መሆን አለበት። ከልባችሁ መሆን አለበት። ከትእዛዝህ አታርቀኝ አንተን እንዳልበድል። አዎ እንዳልበድል ቃልህ በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። አዎ ወገኖቼ፣ ያው እንዳቅማችሁ ሁላችንም የእግዚአብሔርን ቅን ፍርድ በየቦታውን ገልጽ የለም። አዎ ነገርን። ለምን? ሰው ይጠቀምበት ዘንድ፣ ትውልድ ሁሉ አስተውሎ ይድን ዘንድ፣ ንስሐ ይገባ ዘንድ ነው። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። እያችሁ እውነተኛ እግዚአብሔርን የሚወድ ሰው ምስክሩ ያስደስተዋል። የእሱ ቅን ፍርድ ሲነገር ደስ ይለዋል። ትእዛዝህን አሰላሰልሁ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል ቃልህንም አልረሳም። ይሄ ነው እንግዲህ ነጥቡ ወገኖች፣ ቃልን አለመርሳት፣ ትምህርትን አለመርሳት፣ ከእግዚአብሔር የተነገራችሁን ማሰላሰልና አለመርሳት። ዳዊት እንዲህ ነው የሚመክረን፣ ለባሪያ መልካም አድርግ፣ ሕያው እንድሆን ቃልህም እንድጠብቅ ዐይኖቼን ክፈት፣ ከሕግህም ታምራትህን አያለው። እኔ በምድር እንግዳ ነኝ። አዎ የዘላለም ኗሪ መስል የምትደክሙ ሰዎች ሁሉ ከዚህ ተማሩ። ንጉሥ ዳዊት ንጉሥ ነው፣ ነቢይ ነው፣ የእግዚአብሔር መልካም ሰው፣ የተወደደ ሰው ነው። ግን በምድር ያለው ኑሮ እንግድነት እንደሆነ በደንብ ያውቃል። እኔ በምድር እንግዳ ነኝ፣ በቃ ትንሽ ጊዜ ነው የምቆየው፣ ይቺ ዓለም የእኔ ገንዘብ አይደለችም፣ አለኝ ሌላ ዓለም። እግዚአብሔር ያዘጋጀልን ሌላ ዓለም አለ። የሺህ ዓመት ይህ ብዙ ሺህ ዓመት ኗሪ ይመስል ዛሬ የምትደክሙ ትውልዶች ሁሉ ይህ ልታስተውሉ ይገባል።
ትእዛዝን ከእኔ አትሰውር። እግዚአብሔር የተጣላው ሰው እሱም እግዚአብሔርን የናቀ የሆነ ሰው ሁሉ አንዳንዴ በትቢት ይነሳና ምንድን ነው የሚለው የእግዚአብሔር ቃል እስቲ ልየው ምናምን ይለው የለም። ገና ከመነሻው ትቢተኛ ስለሆነ ቃሉ አይገባውም። መጽሐፉም ያየዋል፣ እሱም ያየዋል። እርስ በርስ ይታያያሉ። አንዱ አንዱን አይረዳውም። እግዚአብሔርም አይገልጥለትም፣ ይሰውርበታል። ለምን? በትዕቢት ነው የተነሳው። ምንድን ነው የሚለው ይሄ አሁን ሰማንያዱ መጽሐፍ ቅዱስ ይላሉ፣ እስቲ ልየው ይላል። አሁን እስላሙ ተነስቶ እስቲ ልመርምር ይላል። ካቶሊኩም ተነስቶ ያው እንደምታውቁት ያው ጧት ማታ ያየዋል። መናፍቁም ለጥፋት ለክፋት ስለሆነ የያዘው እሱም እንዲሁ ይመረምራል። ምርምር እውር ነው የሚሆነው፣ ምንም ተሰውሮበታል። እግዚአብሔር እኮ ምስጢር ሲገልጽ ነው ወገኖቼ ነገሮችን መረዳትም ማስረዳትም የምትችሉት። ትእዛዝን ከእኔ አትሰውር አለ። እውነቱን ነው። እግዚአብሔርን በቅን የሚፈልግ ሰው ቃሉ አይሰወርበትም። ምክንያቱም እግዚአብሔር መንፈስ ቅዱስ አስተማሪ፣ መሪ፣ መካሪ፣ ወደ ሕይወት ጎዳና ሁሉ የሚወስደን አምላካችን ነውና እሱን ሳናውቅ፣ እሱን ሳንፈራ፣ እሱን ሳናከብር፣ በእርሱ ሳንታመን ምስጢር እንዴት ተደርጎ ይገለጣል? እንዴትስ እግዚአብሔርን ትእዛዝ ምን እንደምትል የት ጋር እንዳለችስ በምን ልናውቅ እንችላለን? አዎ ይሄ ነው። መጀመሪያ ቃሉን ሲሰሙ ማመንን ይጠይቃል። ቅድሚያ ማመንን ነው፣ ከልብ ማመንን። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች አለ። ከትእዛዝ የሳቱትን ትዕቢተኞችንና እርጉማንን ዘለፍህ። ይሄ ነው እንግዲህ ወገኖች፣ ይሄ የሚሆን ነው፣ ሲሆንም የኖረ ነው፣ ወደፊትም የሚሆን ነው። ምስክርን ፈልግ ያለውና ስድብንና ነውርን ከኔ ያርቅ። አለቆች ደግሞ ተቀምጠው እኔን አሙኝ። አዎ የኢትዮጵያ ዓለም ብርሃንን ምሳሌ ላርግላችሁና አለቆቹ፣ ምንዝሮቹ ሁሉ እኛን ሲያሙ ነው የሚውሉት። እነዚህ ሰዎች ምናፍቆች፣ ምን የማይሰጠን ስም የለም መቼም፣ ያው ሁላችሁም ስለምታውቁት አሙን ይላል። ባሪያህ ግን ይላል እኛ ግን ሕግህን ያሰላስል ነበር አለ። ምስክርህም ተድላይ ነው፣ ስርዓትህም መካሬ ነው። አያችሁ፣ ምስክርህ ተድላይ ነው ይመቸኛል፣ ስርዓትህም መካሬ ነው ይመክረኛል፣ ወደ መልካም ሁሉ ይወስደኛል ነው የሚለው ቃሉ። እንግዲህ ይህንን ነው እያስተረዳን ያለው ና የዳዊት መዝሙርን አስቀድሜ ወደ እናንተ አንዳንድ ምክሮቹን እንድሰሙ የፈለግኩት ወደ ትምህርታችን ስንዘልቅ አስተውለን እንድንረዳ ጊዜው፣ የጊዜው ወጀብ፣ የጊዜው እሳት፣ የጊዜው ትኩሳት፣ የጊዜው መጥፎ ነገሮች ሁሉ ሳያስጨንቋችሁ እግዚአብሔር የሚነግራችሁን ትምህርቶችን ሁሉ በአግባቡ እንድታዳምጡ ለጊዜው ቃሉን ስትሰሙ ነፍሳችሁ እረፍት እንድታደርግ ይጠቅማል ብለን ነው እና ሁልጊዜ የእግዚአብሔር ቃል ለነፍሳችሁ ነው የሚናገረው። ስጋችሁማ ጧትም፣ ምሳ ሰዓትም፣ ማታም ሁሌ ትቀልቡታላችሁ። ይበላል፣ ይጠጣል። እሱ ዛሬ መሻደር ነገ ማምጣ ነው ተነጎድ አምጣ ነው የሚለው። እሱ ችግር የለበትም፣ አምጣ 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 ነው። ለነፍሳችሁ ግን መች ቀን መግባችሁ አታውቃላችሁ ከእግዚአብሔር ቃል። ያ ነው ዋናው። ነፍሳችሁ ስትረካ በእግዚአብሔር ቃል ሰላማችሁ ሁሉ ወደ ውስጣችሁ ይገባል። የሚያውካችሁ የሚያስጨንቃችሁ ነገር ሁሉ፣ አይምሯችሁን የሚያስጠብብ ሁሉ ጸጥ ረጭ ይላል። ለካ መፍትሄ እዚህ ነው ያለው ብላችሁ እንድትረኩ ያደርጋል። እውቅታ በእናንተ ውስጥ ቦታ የለው። ለምን? ጠዋትም ማታም ልክ ለስጋችሁ እንደምትደክሙት ሁሉ
እንዲሁ ደግሞ ቢያንስ እንኳ ወደ እግዚአብሔር ቃል አንዴ በቀን ብቅ ብላችሁ ስታዳምጡ፣ ስትሰሙ፣ ከልባችሁ ናችሁ በጸሎትም ወደ እግዚአብሔር ስትጠጉ ያን ጊዜ ነፍሳችሁ ይረካል። ችግራችሁን፣ የሚሰማችሁን፣ ስለ ሌላውም የሚሰማችሁም፣ ስለ ወንድሞቻችሁ፣ ስለ ማንኛውም ጉዳይ ወደ እግዚአብሔር ፊት ቀርባችሁ ወደ መፍትሄ ሐሳብ እንዲያመጣችሁ እግዚአብሔር መልካሙን እንዲያመላክታችሁ ስትጠይቁ እግዚአብሔር በሚሰጣችሁ መልስ በቃሉም በትምህርቱም በተለያዩ መንገድ ሲናገራችሁ ለእናንተ ነፍሳችሁ ትረካለች። ለዚህ ነው እንግዲህ ዳዊት ይህንን እያለ የሚለን፣ ሥርዓትን አስተምረኝ፣ የሥርዓትን መንገድ እንዳስተውል አድርገኝ፣ ታምራትንም አሰላስላለሁ። ከሐዘን የተነሳ ነፍሴ አንቀላፋች፣ በቃልህ አጠንክረኝ። አያችሁ፣ ነፍስ ታንቀላፋች፣ ስጋ ይጎለምሳል። ስጋ ጎለመሰ፣ ወደ ጥፋት ጉዞ ታረጋላችሁ። ዲያብሎስ በቀላሉ ይነዳችኋል። ነገር ግን ቃሉን ከሰማችሁ፣ ወደ ቃሉ ልባችሁ ካተኮረ ግን ትጠነክራላችሁ፣ መልሳችሁ ብርቱ ትሆናላችሁ። ማስተዋል ይጠብቃችኋል፣ በጥበብ መራመድ ይጋርዳችኋል። አያችሁ፣ ከአመፅ መንገድም ትርቃላችሁ። የአመፅም መንገድ ከእኔ ያርቅ አለ። በሕግህም ማረኝ፣ የእውነትህም መንገድ መረጥሁ፣ ፍርድህንም አልረሳሁም። አቤቱ ምስክርህን ተጠጋሁ፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝ መንገድ ሮጥሁ። በቃ ልክ አሁን ጭልም ባለ ጎዳና ላይ ስትሄዱ ድንገት መብራት ቦግ ቢል በፍጥነት ነው የምትሄዱት። በቃ ያ ጨለማ ተመልሶ እንዳይመጣባችሁ ቶሎ ያን ቦታ ለማቋረጥ ብርሃን ሳለ ሩጫችሁን ቶሎ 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 ትሄዳላችሁ። የእግዚአብሔርም ቃል ሲሰፋ በልባችሁ ሲሰፍ ምክሮች ሲዘልቋችሁ በዛ በትእዛዙ በደንብ መሮጥና መጓዝ ትችላላችሁ። በተጓዛችሁ ልክ ደግሞ እግዚአብሔርን ምንድን ነው ፈቃዱ፣ ምንድን ነው ትእዛዙ የሚለውን ትረዳላችሁ፣ ታስተውላላችሁ ማለት ነው። እንግዲህ ይህን ያህል ምክር ካነሳንና ወቅቱም ያው እንደምታዩት መያዣ መጨበጫ ያጣ ጊዜ በመሆኑ ብዙም እናንተ ሳትደናገጡ ሳትረበሹ ሕሊናችሁን ሰብስባችሁ በእግዚአብሔር ላይ ተስፋችሁን አድርጋችሁ የወሬ ወጀብ ምድርን እያናወጠ ወሬ ቀለቡ የሆነ ትውልድ ደግሞ እሱን እየሰማ እየታወከ በተግባርም ደግሞ ዲያብሎስ እንደፈለገው እንዳሻሮ እየቆላ እያመሰው ይህ ሁሉ እየሆነ እያያችሁ ስለሆነ በዚህ ሁሉ ውስጥ አትጠመዱ ወገኖቼ። እናንተ የእግዚአብሔር ሕዝቦች እንጂ የጠላት የጨለማ ገዢ ለሆነው ለዲያብሎስ ተገዢና የእሱ ተጠዋሪ አይደላችሁ። እሱ ባሻው መንገድ ያሻውን ያደርግ፣ እናንተ ደግሞ በእግዚአብሔር ታምናችሁ ጸንታችሁ በብርሃን ጎዳና እግዚአብሔር ባስጨበጣችሁ እውነት መዝለቅ ነው። ስለዚህ ቃሉን ለነፍሳችሁ የሚበቃ ምግብ እንዲሆን ሁልጊዜ እያስተዋላችሁ ተከታተሉት። የኢትዮጵያ ዓለም ብርሃን ሁሉም ወገኖቻችን በቃሉ እንዲጸኑ ይፈልጋል። የእግዚአብሔር ፈቃድም ነውና ነው። በቃሉ ከእግዚአብሔር ቃል ተመግባችሁ ጸንታችሁ እንድትቆሙ ነው የሚፈለገው። የእግዚአብሔርም ፈቃዱ ያ ነው። ስለዚህ የእግዚአብሔርን ቃል አስተውላችሁ አድምጡ። በክፉ ጊዜና በፈተና ጊዜ ነው እንደውም ትልቁ ምሽግም የሆናችሁ የእግዚአብሔር ቃል። ወደ ትምህርታችን እንዝለቅና የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደ ጻፈው
ምዕራፍ አንድ የከበርህ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይለናል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እዚህ ጋር ወገኖቼ ትልቅ ትምህርት ትማራላችሁ። ሁለቱም ባልና ሚስት ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። እንግዲህ እግዚአብሔር የመሰከረላቸው መካን ስለሆነች እግዚአብሔርን አልካደችም፣ ልጅ ስላጣች ከእግዚአብሔር አልሸሸችም። ሁለቱም ባልና ሚስት እምነታቸውን ጠብቀው እግዚአብሔር ላይ ተደግፈው ታምነው በዕድሜያቸው አርጅተው ነበር ጽድቅን ጨብጠው። አያችሁ፣ በእግዚአብሔር ሕግ ጸንተው መቆም ዕድሜ አይገድበውም፣ እርጅና አያነሳውም፣ ወይም አልተፈጸመልንም ይሄ አልተደረገልንም ብለን እምንተወውን እምንሸሸው እውነት አይደለም። በእውነት ውስጥ እስከ ፍጻሜ ጸንተን መቆም ነው። በእምነት መኖር የጊዜ ገደብ አያግደው። ብታረጁም ዕድሜያችሁም ቢያረጅ ጊዜውም ቢሄድ የጠበቃችሁት በጊዜው ባይሆን እንኳ እግዚአብሔር ለእናንተ የሚሆነውን ለማድረግ ጊዜ አይገድበውም። ዕድሜያችሁ ማርጀቱ አያስቆመውም። በእናንተ ባረጀው ሰውነት ውስጥ እግዚአብሔር ሥራውን ለመሥራት የሚገደው አይደለም። መልሶ እናንተ ማነጽ ለእግዚአብሔር ችግር አይደለም። ከነ ኤልሳቤጥ መማር ነው። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን አገልጋይ ካህን ታማኝ ቅዱስ ሰው ነበርና ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆሞ ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ለማ ለኤልሳቤጥ ባለቤት ለዘካርያስ። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። እያችሁ፣ ጸሎትህ ተሰምቶልሃልና አትፍራ። ዕድሜውም ሙሉ ሲለምን ሲጮ፣ እሱም ሚስቱም ሲያለቅሱ፣ በእግዚአብሔር ፊትም እምነታቸውን ሳያጓድሉ ጸንተው ቆመው በተስፋ ሲጠብቁ አርጅተዋል። ልብ በሉ፣ አርጅተዋል። አረጁ ብሎ እግዚአብሔር ጸሎታችሁን አልሰማችሁም፣ በቃ እናንተ ምንም አትረቡም፣ አርጅታችኋል አላቸው? አላላችሁ ወገኖች። ጸሎታችሁ ተሰምቷል፣ አትፍራ፣ አይዞ። ምኞትህ ሁሉ ሞተ ብለህ ከሆነ አትፍራ፣ አትሳሳት፣ አይዞ። ሚስቴ ኤልሳቤጥ ወንድ ልጅ ትወልድልሃለች። ዘመኑን ሁሉ ሲመኝ የነበረውን ነው እንግዲህ
ስሙንም ዮሐንስ ትለዋል። ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላችኋል። እንኳን አንተ ወገኖችህ፣ ዙሪያህን ያሉ ጎረቤቶች ሁሉ በእናንተ ተደንቀው ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። እያቸው የእግዚአብሔር ስጦታ ዝም ብሎ ልጅም ብቻ አይደለም፣ የእግዚአብሔርን ታላቅ ሰው ነው የሰጣቸው። በእግዚአብሔር ፊት የከበረን ሰው ነው የሰጣቸው። የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። አያችሁ፣ እግዚአብሔር ለሚወዳቸው ሰዎች፣ ላከበራቸው ሰዎች ከወገባቸው ከእነሱ የሚወጣውን ዘር ሲባርክ መልካም የሆነን ሰው ነው የሚሰጣቸው። የሚደሰትበትን ሰው ነው የሚሰጣቸው። የተባረከ ፍሬ ነው የሚሰጣቸው። አያችሁ፣ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶች ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። እንግዲህ እግዚአብሔር ታላቅን ሰው ዮሐንስ መጥምቁ ዮሐንስን ነው የሰጣቸው። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። አያችሁ እንግዲህ ችግራችን ይሄ ነው። አንዳንድ ጊዜ እግዚአብሔር የሚነግረንን ነገር ስንጠራጠር፣ በልባችን ጥርጥር ሲነሳ እግዚአብሔርን አያስደስተውም። እግዚአብሔርን ደስ ማሰኘት የሚቻለው በእምነት ብቻ ነው ወገኖቼ። ከእምነት ስንወጣ እግዚአብሔርን እናሳዝናለን እንጂ አናስደስተውም። ስለዚህ ጥያቄ ውስጥ ገባ። ዛሬ በጥያቄ የተሞላችሁ ሰዎች ምስክርነት ሲነገራችሁ፣ የምስራችሁ ቃል ሲነገራችሁ፣ የእግዚአብሔር ምክር ሲነገራችሁ፣ ፈቃዱ ምን እንደሆን ሲነገራችሁ፣ ጥያቄ በጥያቄ የምትሆኑ ሰዎች ከዘካርያስ ድርጊት ተማሩ። አሜን ይሁንልኝ፣ እንደ ድንግል አሜን ይሁንልኝ፣ ይፈጸምልኝ፣ ቃል እንደ ፈቃድ ቃል ይሁንልኝ እኮ ነው የሚባለው። ነገር ግን እንዴት ይሆናል እንዴ? እኔ ሽማግሌ ነኝ፣ እንዴት ይሆናል? ሚስቴም አርጅታለች፣ እንዴት ተደርጎ ይሆናል? ሁለታችንም ሽማግሌዎች የወደቅንን፣ እንዴት ይሆናል? አያችሁ፣ የኢትዮጵያ ዓለም ብርሃን በሚነገረው መልእክታት ሁሉ እንዴት ይሆናል? ኢትዮጵያ ዓለም ገዢ ናት። ኢትዮጵያ ርስተ ድንግል ናት። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ናት። ኢትዮጵያ ዓለም ብርሃን እንዴት ይሆናል? እያችሁ እንዴት ይሆናል? ድሃ አይደለችም እንዴ ኢትዮጵያ? ከ205 አገሮች ውስጥ ደግሞ የመጨረሻ ወዳቂ አገር አይደለችም እንዴ? ይኸው ልትፈራርስ ደርስ አይደለም እንዴ? እንዴት ይሆናል? አዎ እንዴት ይሆናል የምትል ትውልዱ ይህን ልብ በል። በዛ ሁሉ መልካምነት ውስጥ ያለው ዘካርያስ እንኳ እንዴት ይሆናል ነው ያለው። አያችሁ፣ እኔ አርጅቻለሁ፣ ሚስቴ አርጅታለች፣ እንዴት ይሆናል? እግዚአብሔር በዚህ ነው የሚያዝ ነው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። በቃ አላከበርከኝም፣ የእግዚአብሔርን ፈቃድና ሐሳብ ይዤ ልመጣው፣ ምስራች ይዤ ልመጣው፣ አንተ ግን ጥርጥር ውስጥ ነህ። ገና በጥያቄ አይምሮ ተሞልቷል። እንዴት ይሆናል እያልክ አይምሮህ ያመሳቅላል። አታምንም፣ እምነት የለህም፣ ከእግዚአብሔር የመጣውን ነገር አትሰማ ብሎ አዘነበት። እንድናገርም ይህችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ። እግዚአብሔር ያውጣችሁ ወገኖቼ፣ ሲነገራችሁ አለማመን
ትልቅ ጉዳት ይሄ ነው በቃ ይህ ነገር እስከሚሆን ቀን ድረስ ድዳት ሆናለ ያው እግዚአብሔር መቼም ፈቃዱ ሆነና ዘካርያስም ኤልሳቤጥም በእድሜያቸው የደከሙትን ሁሉ ድካም እግዚአብሔር ያስባልና እንደ ሰው አይደለም እግዚአብሔርና ሩህሩህም ነው ታጋሽም ነውና በጎደለ እምነቱ ምክንያት ምንም ተግሳጽ ቢሰነዘርበት ይፈጸም ዘንድ የታዘዘው ነገር እስኪሆን ድረስ ግን ይሄ ስህተትህ ምን እንደሆነ እንድታውቀው ድዳ ትሆናለህ፣ አትናገርም፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር፣ በቤተ መቅደስም ውስጥ ስለ ዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ፣ ሕዝቡ ሁሉ አስተዋለ። እርሱም ይጠቅሳቸው ነበር በአፉ ከመናገር ይልቅ በምልክት። አሁን መናገር የተሳናቸው ወገኖቻችን እንደሚናገሩት ማለት ነው። ድዳም ሆኖ ነበረ። የሚያገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ምን ታደርግ መነጋገሪያ ነው የሆነችው። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ልብ በሉ ወደ ታጨች። መታጨት ምን እንደሆን ታውቃላችሁ? መጋባትና መኖር ማለት አይደለም፣ መታሰብ ማለት ነው። ለኑሮ መታሰብ ማለት ነው። ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ወደ አንዲት ድንግል፣ ድንግል ከሆነች ክብር ከሆነች ንጽሕ ከሆነች ዘንድ ተላከ። የድንግሊቱም ስም ማን ነው? ማርያም ነበረ። እመቤታችን ድንግል ማርያም። መልአኩም ወደ እርሷ ገብቶ ደስ ይበልሽ አለ። ጸጋ የሞላብሽ ሆይ፣ ልብ በሉ፣ ጸጋ የሞላብሽ ሆይ፣ እግዚአብሔር አስቀድሞ መልአኩን ሲልክ፣ መልአኩ ቅዱስ ገብርኤልን ሲልክ ቀድሞ ጸጋ የተሞላሽ ናት ከልጅነቷ እግዚአብሔር ገና ሲፈጥራት ሲያሰናዳት በጸጋ የሞላት ያበጃት ያስተካከላት ያነጻት ናት። ለክብሩ ያዘጋጃት ናት። ለሥራው ለበጎ ሥራው ሁሉ የመረጣት ዕቃው ናት። ልብ በሉ። በዛ ሁሉ ሴት ውስጥ ማንም አልተመረጠም። ገና ስትፈጠር በጸጋ የተሞላች ናት። ጌታ ከአንቺ ጋር ነው። ገና ከመፈጠሯ ጀምሮ እግዚአብሔር ከእሷ ጋር ነው። አንቺ ከሴቶች መካከል የተባረክሽ ነሽ አላት። አያችሁ፣ ማንኛውም ቀድሞም የተፈጠሩ ወደፊትም የሚፈጠሩ ምንም የሚፈጠሩ ሴቶች በድንግል ፊት በእመቤታችን ማርያም ፊት እኩያ ሊሆን አይቻሉ። ከልጅነት በጸጋ ሞላ፣ አነጸ፣ አስተካከለ፣ አሳመራት። ኪሩቤልና ሱራፌል እግዚአብሔርን ክብር ይሸከሙ የለም? አዎ፣ እንደነዛ ታነጸች፣ እንደነዛ ተሰራች፣ እንደነዛ እግዚአብሔር አከበራት። ሥጋ ከለበሱ ሴቶች ሁሉ እሷ የተባረከች ናት። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው አለች ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትየዋለሽ። እርሱም ታላቅ ነው፣ የልዑልም ልጅ ይባላል። ጌታ አምላክም ያባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል።
ለዘላለም ይነግሳል። ለመንግስቱም መጨረሻ የለውም፣ መጀመሪያም መጨረሻም የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል? እውነት ነው እውነት ነው። ሷ በቅድስና በክብር እግዚአብሔር እንዳዘጋጃት እንደፈጠራት ጸጋ ሞልቶ ያኖራት የፈጠራት ናትና ምንም የምታውቀው ነገር የለም። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ይሄ እንግዲህ ትልቁ ነጥብ ይሄ ነው። ብዙዎች ወገኖቼ ስለ እመቤታችን ሲነገር የእሷን ክብር ለማሳነስ የማይሄዱበት ርቀት የለም። ወገኖቼ እግዚአብሔር ከመጀመሪያው አስቦ ለሰው መዳኛ ያዘጋጃትን በልቡ ያሰባትን ሰዓቱ ሲሞላ ደግሞ የፈጠራትን አሳምሮ አንጾ የሠራትን ማደሪያው ብቻ አይደለም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተዋህዶ ሰው ሆኖ ለሰው ልጅ የሚፈጽም የሚገባውን ለመፈጸም ያሰበና ያረፈባት የተዋህዳት ከሥጋዋ ሥጋ ከነፍሷ ነፍስ የነሳት እመቤታችንን ነው። እሷን ነው ያከበረው። እግዚአብሔር የሚሳነው ነገር አለ? መልአኩ እኮ አረጋገጠልን፣ የሚሳነው ነገር የለምና። ፈቃዱ የሆነውን ነገር ለማድረግ እግዚአብሔር ምንም የሚሳነው ነገር የለምና ነው። ማርያምም እንሆኝ የጌታ ባሪያ እንደ ቃልህ ይውልልኝ አለች። አያችሁ፣ ገና ከመጀመሪያውም ለእኛ እምነትን አስተማረችን እኮ ድንግል። ገና ከመጀመሪያው አያችሁ ትእዛዝን እንዴት መቀበል ከእግዚአብሔር የሚመጣን ነገር እንዴት መቀበል እንዳለብን እሷ ናት መምህራችን። እንግዲያውስ ለሚያስተውል ሕዝብ ማስተዋል የተሳነው ነው እንጂ ብዙ ግማሹ ተቃባት ይላል። እሱ ቁጭ ብሎ ከእግዚአብሔር ጋር ይሄ ይቀነስ ይሄ ይጨመር እያለ ያዘዘ ይመስል ወይም የሚያደርግ ይመስል ተቅባት ነው የተደረገባት። አንዳንዱ ደግሞ በጸጋ ከለላት እንጂ ይላል። ይሄ ዛሬ ካቶሊኮች የሄዱበት መንገድ ማለት ነው። ጌታችንን ሁለት ባህሪ ለመስጠት የሚፈልጉ ዛሬም በዚህ ጥፋት እየሄዱ ያሉ ጸጋ ቅባት ምናምን እያሉ የዲያብሎስን ስልታዊ ማጥቂያና ክፉ ሥራ ለሰው ልጅ ለማጣበቅ የሄደበትን መንገድ ሁሉ የሚሄዱ ሁሉ ለእሷ እግዚአብሔር የሰጠውን ክብር ለመቀነስ በእግዚአብሔር ፊት እንዴት እንደከበረች እንደተወደደች እግዚአብሔር ለሰው ልጅ መድኃኒት፣ አማላጭ፣ የመዳኛ አቅጣጫ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ ከፈለ። አዎ ሁሉን አደረገ። ለሰው ልጅ የመዳኛ ጽድቅ ነው አቆመ። አዎ ብዙ ግን ወደ እሱ የምንቀርብበትን መንገድ ከፈተ እግዚአብሔር በዛው ልክ። ከዚህ በዋናነት ግን ማን ነው? ድንግል እናታችን ናት። እሷንም በመለመን እሷንም በመማለድ ወደ እሷ በመቅረብ ከእግዚአብሔር የሆነውን የጸናውን ለእሷ የተሰጠውን ቃል ኪዳን ሁሉ መጠቀም እንችላለን። ለምን ከብራለቻ በእግዚአብሔር ፊት በክብሩ ፊት እናቱ በክብሩ ፊት የቆመች ናትና በጸጋ ተሞልታ ተባርካ ከብራ ያለች እናታችን ናት። በሰማይም ንግሥት ናት፣ በምድርም ንግሥት ናት። እግዚአብሔር አብ
እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ ወልድ እናቱን ሥላሴ እናትነቷን ትዛዙን አክብረው ለሰው ልጅ መዳኛ አድርጎ ያቆማት የመማለጃችን የበረከታችን መንገድም ናት። ይህንን ያልተረዳ ትውልድ ነው ዛሬ ጠፍቶ ያለው። በዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የምታስተምረው ትምህርት መሠረቱ ትክክል ነው። የአባቶቻችን ትምህርት የምንለውም ለዚህ ነው። አያችሁ፣ ማነች ድንግል? ማነች ድንግል ማርያም እመቤታችን? ማንነቷን ሲገልጹ አባቶቻችን በአግባቡ አስቀምጠውልናል። አያችሁ፣ ከእግዚአብሔር ቃል መስማትን ማድመጥን ትእዛዙን ማክበርን መቀበልን ሁሉ ብለን መማር ከፈለግን ይኸው ከድንግል ከእመቤታችን ከከበረችው ከአማላጃችን ከእናታችን መማር እንችላለን። እነሆኝ የጌታ ባሪያ ትሑት የሆነች እናታችን እንደ ቃልህ ይሁንልኝ። አያችሁ፣ እንደ ተናገርከው ይሁንልኝ፣ እንደ ፈቃድህ ይፈጸም፣ አንተው እንዳሰብከው ይደረግ አለች። እግዚአብሔር አከበራት። ከእሱ የነሳውን ሥጋና ደም ለብሶ ዛሬ ወልድ በክብሩ አለ። ወገኖቼ፣ መልአኩም ከእርሷ ሄደ። ማርያምን በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። አያችሁ፣ በኤልሳቤጥ ውስጥ ያለው ጽንስ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። አያችሁ፣ ምስጢር እንድታውቅ ማለት ነው። እግዚአብሔር ገለጠላት። ዛሬ ወደ እውነት እንድንጓዝ የሚረዳን ማን ነው? እውነትን የሚያስተምረን ማን ነው? እውነትን ሁሉ የሚመሰክርልን ማን ነው? የሚገስጸን የሚመክረን ማን ነው? እግዚአብሔር መንፈስ ቅዱስ ነው። እያችሁ፣ መንፈስ ቅዱስ ሞላባት። በታላቅም ድምፅ ጮኻ እንዲህ አለች። ማናት መስካሪዋ? ተናጋሪዋ ማናት? ኤልሳቤጥ፣ አንቺ ከሴቶች መካከል የተባረክሽ ነሽ። ያው መልአኩ ቅዱስ ገብርኤል የተናገረው ነው። እሷም ደገመችው። ለእሷ ማን ነው ይህንን እንድትናገር በልቧም በአፏም ላይ ሆኖ የሚናገረው? እግዚአብሔር መንፈስ ቅዱስ። አያችሁ፣ ሊቀ መላእክት ቅዱስ ገብርኤል ከየት አመጣ ያንን መልእክት? ከእግዚአብሔር መንፈስ ቅዱስ፣ ከአብርሃሙ ሥላሴ። የማኅፀንሽ ፍሬ የተባረከ ነው፣ የጌታዬ እናት። አያችሁ፣ የጌታዬ እናት፣ የወልድ እናት፣ የቸሩ መድኃኔዓለም እናት። እናት ልብ በሉ፣ እናትና አባትን አክብር ያለ እግዚአብሔር የእሱ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እኔ እኮ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። አያችሁ፣ ለድንግል ያላትን አክብሮት። እሷ እኮ በዕድሜ ያረጀች ናት። ኤልሳቤጥ ልብ በሉ፣ በዕድሜ እኮ ያረጀች ናት። ዘካርያስ በዕድሜው አርጅቶ አደለ ሲጠራጠር ዲዳ የሆነው? እሷም እኮ አርጅታለች፣ ግን አርክሳለች። ዮሐንስን ጸንሳለች። ድንግል ወደ እሷ ስትሄድ ምንድን ነው ያለችው? ድንግል እኮ ገና ናት፣ ሕፃን ናት፣ ወጣት ናት። እንዴት ይሆንልኛል? ዓይኔ አንቺን እንዴት ችሎ ያያል? እንዴት አንቺን እግዚአብሔር ያከበረሽን እግዚአብሔር የሞላብሽን ጸጋን የለበሽን በጸጋ የተሞላሽን ያነጸሽን የሠራሽን በማኅፀንሽ የተሸከምሽው እኮ ሰማይና ምድር የማይሸከሙት ኃያሉ እግዚአብሔር እኮ ነው። እንዴት ይሆናል? አያችሁ፣ እውነትን የተረዳችሁ ኤልሳቤጥ፣ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ
ጽንሱ በማሕፀኔ በደስታ ዘሏልና። አዎ አያችሁ እንግዲህ ፈጣሪውን ሲያይ ዮሐንስ፣ ገና ተጸነሰው ዮሐንስ ፈጣሪውን ሲያይ አዳኙን ሲያይ ቸሩ መድኃኔዓለምን ሲያይ ወልድን ሲያይ እንዴት አይዘል ወገኖች? ከጌታ የተነገረላት ቃል ይፈጸመልና ያመነች ብጽዕት ናት። አያችሁ ማርያም እንዲህ አለች፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብጽዕት ናት አለች። ኤልሳቤጥ ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቶአልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል። አያችሁ ትውልድ ሁሉ ብጽዕት ይሉኛል። ይሄ ያልተበደለ ትውልድ ከሆነ የድንግልን ክብር ያውቃል። በእሷ መምልጃ በእሷ እናትነት ምን ማግኘት እንደሚችል ያውቃል። ምን ያህል እግዚአብሔር እንዳከበራት ምን ያህል የከበረች እናት እንደሆነች ያውቃል። ምልጃዋ ጠብ እንደማይል እናትነቷ በእግዚአብሔር ፊት የከበረ መሆኑን ይህን ሁሉ ትውልድ ያወቀ ትውልድ ይህን ሁሉ ያውቃል። ያላወቀ ትውልድ ደግሞ ያው እንደምታዩት በሙሉ ተጎርቶ ተቆርጦ ወድቆ ሕይወት አልባ ሆኖ ሺህ መንገድ የመዳኛ መንገድ እግዚአብሔር አዘጋጅቷል። ቅዱሳን አባቶች የከበሩ በትግላቸው በእምነት ትግላቸው ከዲያብሎስ ጋር ታግለው ዋጋ ከፍለው በሰማዕትነት ተቀጥቅጠው ተፈጭተው ባገኙት ክብር ከእግዚአብሔር የተሰጣቸውን ቃል ኪዳን ሁሉ የሁሉ ነገር ሆኖ አባቶች ሰማዕቱ ጊዮርጊስ ሲሄድ ምንድን ነው ያተረፈው? ለራሱ ነፍስ ብቻ ነው? እስቲ አስተውልህ፣ ያሁኑ ትውልድ ለራሱ ነፍስ ብቻ ነው ያ ሁሉ ሲቀጠቀጥ ሲፈጭ ሲቆላ የነበረው ነው? ነፍሱንማ ለማዳን እንደገናም ደግሞ ለመሸለም እኮ ሁሉ ነገር ይህ ሁሉ ርቀት አያስኬደው። ብዙ ተጋድሎ ብዙ ልፋት አደረገ። እግዚአብሔር ለምንድን ነው ይህንን ያደረገ የፈቀደው? ለእሱ በሚሰጠው ቃል ኪዳን ለእሱ በሚሰጠው ቃሉ ሰው እንዲጠቀምበት ነው፣ እንዲያተርፍበት ነው። በእሱ በረከት ሰው ሁሉ እንዲጠቀም፣ እውነትን የሚፈልግ ሰው እውነትን እንዲጨብጥ። የሰማዕቱ ጊዮርጊስ አምላክ ስማኝ፣ እርዳኝ። ሰማዕቱ ጊዮርጊስ እባክህ እርዳኝ ስትል ይሰማሃል እግዚአብሔር። ባለ ቃል ኪዳን ነው። በእግዚአብሔር ፊት የከበረ የእግዚአብሔር ባሪያ ነው። እግዚአብሔርን በሕይወቱ ሁሉ ተቀጥቅጦ ተፈጭቶ ተቆልጦ ያከበረ ነው። ለዛ ደግሞ የተሸለመ ነው፣ ያጌጠ ነው በእግዚአብሔር ክብር። እግዚአብሔር ታዲያ ዕቃውን ያከበረውን እኮ ይሰማል፣ ልጁን እኮ ይሰማል። አባቴ ሆይ ከሌ የሚባለው ልጅ ይሄ ከሌ የሚባለው ጥፋት ሰርቷል፣ ማረው እባክህ፣ ስለ እኔ ስትል፣ ስለ እኔ ስለ ባሪያ ስትል ስማኝ፣ ስለ ቃል ኪዳን ስትል ስማኝ፣ ይህን ልጅ ማረው፣ እችን ሴት ማራት ይላል። እግዚአብሔር ቃሉ ነውና እሺ ልጄ ይሁን፣ እንደ ቃል ይሁንልህ፣ ይሁንልህ፣ ምሬዋለሁ ነው የሚለው እግዚአብሔር። ወድቼዋለሁ፣ አጥፍቼዋለሁ ምናምን አይደለም የሚለው እግዚአብሔር፣ ምሬልሃለሁ ነው የሚለው። ለምን? የጸና ቃል የጸና ቃል ኪዳን ሰጥቶታል። ለሁሉም አባቶች እንዲህ ነው ያደረገው እግዚአብሔር። መጨረሻ የሚሰጠው በእናንተ ምክንያት ለስማችሁን የዘከረ እናንተን የለመነ እናንተን የተማጸነ እንዲያረጋለሁ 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 ነው እያለ እግዚአብሔር ለሁሉም ቃል ሰጥቷል። በዛ ቃሉ መሰረት እኛ ያንተ አምነን ስንጠጋ እግዚአብሔር ይቀበላል። ያቆመው የመዳኛ መንገድ ስለሆነ ድንግል ደግሞ ከሁሉም ትበልጥ ናት። ማልዳይ ማዳም ብቻ ይምሰልህ ወገኔ፣ ሁሉንም በረከት በእሷ በኩል ነው የሚያዝ እግዚአብሔር። ቤትን
ደጅህን፣ ዘርህን፣ እድሜህን፣ ጤናህን፣ ሁሉንም ነገር በእሷ በኩል ታገኘዋል። ሁሉንም በረከቱን እግዚአብሔር በእናቱ በኩል አድርጎታል። አልሰማ ያልክ ትውልድ፣ ያላገጥክ ትውልድ፣ ይሄ ነው እውነቱ። ምንም የምታገኘው የለም ከድንግል ውጭ፣ ከቅዱሳኖች ውጭ። ይህን ነው ምነግርህ። ተዋህዶ እንዲህ ናት። አያችሁ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና። አያችሁ፣ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። አዎ፣ ቸሩ መድኃኔዓለም ምሕረቱም ለሚፈሩት፣ አያችሁ፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ሺህ ትውልድ ድረስ ይል የለም እግዚአብሔር ተናግሮት የለም? በነቢያት ተናግሮ የለም? አዎ፣ እስከ ትውልድና ትውልድ ይኖራል። ለሚፈሩት እግዚአብሔርን ለሚፈሩ በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ስማ ትዕቢተኛ ሁሉ የናክ ማታዳምጥ ልበ ጽኑ የዲያብሎስ ተጠዋሪ ስማ፣ ብትንትንህ ነው የሚወጣው። ገዢዎችን ከዙፋናቸው አዋርዷል። ይሄስ ስንቱ ሲወድቅ ሲነሳ አላየህም? ዛሬ ላይ ወጥቶ ንጉሥ ነኝ፣ ገዢ ነኝ፣ መሪ ነኝ፣ ጥንት የተነገረልኝ ነኝ፣ ጀግና ነኝ እያለ ሲ የሚገሰለውን ትዕቢተኛ ገዢ ሁሉ ከዙፋኑ እየገለበጠ ለሞት ይወረውሯል። ትሑታንን ግን ከፍ ያደርጋል። አያችሁ፣ እግዚአብሔርን የሚያውቅና ያወቀ ሰው ትሑት ነው። በቃ ትሑት ነው። እስቲ ድንግልን እዩ፣ ትሕትናዋን እዩ። እስቲ ባሪያ እንደ ቃል ይሁንልኝ ዝቅ ብላ አምላኳን እንዴት የፈጠራትን ለክብሩ ያደረጋትን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነውን መድኃኔዓለምን እንዴት እንደምታከብረው እንዴት እንደምትወደው እሱም እናትነቷን እንዴት ከፍ እንዳደረገው ይሁት እስቲ። ለስንቱ መድኃኒት ሆነች፣ ለስንቱ በረከት ሆነች። ይህ ምስጢር እንዳትሰማ እንዳታውቅ የእሷን ክብር ዝቅ እያደረጉ አዎ ይላል። ይሄ መናፍቅ እርኩስ ትውልድ በተለይ ወገኖቼ፣ መናፍቅ የሚባል ትውልድ ከካቶሊክ ጋር ከዛ ማኅፀን የወጣ ትውልድ፣ ካቶሊኮች፣ መናፍቆች እጅግ በእግዚአብሔር ማዳኛ መንገድ ላይ በቃሉ ላይ ያላገጡና ያፌዙ ክፉ የሰው ልጅ ጠላቶች ቢኖሩ ከማንም በላይ ካቶሊክና መናፍቅ ነው። ከማንም በላይ በእግዚአብሔር ስም በድፍረት የነገዱ ድንግልን ሲጠሩ የሚያከብሩ ይመስልሃል፣ የሚያምኗት ይመስልሃል። ውስጡ ገባ ስትል ግን ክብሯን ለማሳነስ ጌታ የከፈለውንም ክብር ዝቅ ለማድረግ የማይቧጥጡት የማይሄዱበት መንገድ የለም። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ የዘላለም ምሕረቱን አስቦ እስራኤልን ብላቴናውን ረድቷል። አያችሁ፣ ማርያም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። የኤልሳቤጥም የመውለጃ ጊዜ ደረሰ፣ ወንድ ልጅንም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። በ8ኛውም ቀን ሕፃኑን ሊገርዙት መጡ፣ በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ። አያችሁ፣ የገብርኤል ንግግር
የመልአኩ ቅዱስ ገብርኤል ንግግር አልተፈጸመ? ተፈጸመ። አያችሁ፣ ልጁ ሲወለድ አንደበት ይከፈታል ነው ያለው። አንደበቱ ተከፈተ፣ ምላሱም ተፈታ። እግዚአብሔርንም እየባረከ ተናገረ። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ምክንያቱም ድንቅ በድንቅ ነው የተፈጸመ። ይህም ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ። የሰሙትም ሁሉ እንኪያ ይህ ሕፃን ምን ይሆን እንዴ? ሁሉ ታምር የተደረገበት ሕፃን ምን ይሆን እያሉ በልባቸው አኖሩት። የጌታ እጅ ከእርሱ ጋር ነበረችና አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ። እንዲህም አለ፣ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ፣ ልብ በሉ፣ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድንም አስነስቷልና ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። ይሄ ነው፣ ልብ በሉ ወገኖች፣ የዚህ ሁሉ ምንጩ እግዚአብሔር ቃሉን አሳቢ አምላክ ነው። ኪዳኑን የሰጠውን ቃሉን ኪዳኑን የሚያስብ አምላክ ነው። የሚያዛንፍ አምላክ አይደለም። ለዚህ ነው የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ ባለ ቃል ኪዳን ናቸው። ትንሣኤዋ ኢትዮጵያ ይመጣል ስንል ከአባቶቻችን ጀምሮ የተሰጠውን ቃል ኪዳን እያሰብን የአባቶቻችን ተስፋ ጨብጠን የምንጓዝ መሆናችንን ዛሬ በዚህ ወቅት ልታስቡት ይገባል። እግዚአብሔር ደግሞ በማንኛውም ጊዜ ቃሉን አክብሮ የሚገኝ አምላክ እንጂ አንድም ጊዜ በሰጠው ቃል ኪዳን ላይ የተወቀሰበትም ጊዜ የቀረበትም ጊዜ የዘገየበትም ጊዜ የለም። ፈቃዱ በሆነችው ሰዓቷ በሆነች በሞላች ጊዜ እግዚአብሔር ቃሉን ይፈጽም ዘንድ እኛ በቦታው ብንገኝም ባንገኝም የእሱ ቃል ግን አትቀርም፣ ተፈጻሚ ትሆናለች። አያችሁ፣ ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ። እንግዲህ ስለ ዮሐንስ ብዙ ተነግሯል። ስለ መጥምቁ ዮሐንስ ቀደም ብዙ ተነግሯል። ይህን ሁሉ ዛሬ ሲፈጸም አዩና አሰቡ። እግዚአብሔር ምን እንዳለ፣ ምን ቃል እንደገባ፣ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። አያችሁ፣ አልሆነም፣ ይሄ ሆነ። እንደዚህም የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝብ ትሰጣለህ። አዎ፣ ዕውቀትን አስጨበጣቸው፣ ወደ እግዚአብሔር መለሳቸው፣ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ እንዲያዩ። ጥርጊያውን የወሰደው እሱ ነው። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ነው። አያችሁ፣ ይህን ሁሉ የሚናገረው ማን ነው? ዘካርያስ እኮ ነው። በመንፈስ ቅዱስ ተሞልቶ ብርሃኑን በጨለማ እና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል አለ። አያችሁ፣ ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ይለናል። እንግዲህ ወገኖቼ የሉቃስ ወንጌል የመጀመሪያው ምዕራፍ ይህንን የመሰለ ምስጢር የያዘ የእግዚአብሔር ቃል። በዚህ የእግዚአብሔር ቃል ውስጥ ብዙ ነገሮችን ታስተውላላችሁ። የድንግልን ክብር፣ እግዚአብሔር እንዴት እንዳከበራት፣ በእሷ በኩል እግዚአብሔር ይህን ሁሉ ሥራ ሲያከናውን ለምን ይህን አደረገ ብለን እንድንጠይቅ ያስፈልጋል። ዛሬን ትምህርት ስትማሩት ከፊታችሁ የድንግል የፍልሰታ ጾም ከፊታችን መጥቷል። እንግዲህ ታላቁን መዳን፣ ታላቁን ምስጢር፣ ታላቁን
መንፈሳዊ ገበያ የምትገበዩበት የጾም ጊዜ ነው። እሷ ፊት የምንወድቅበት ሰዓት ነው። ምህረቷን፣ ምልጃዋን፣ በረከቷን የምንጠይቅበት ጊዜ ነው። እግዚአብሔር ፊት ፈቃድና ሐሳባችን፣ ጥያቄያችን፣ በውስጣችን ያለው ሁሉ ህመማችን፣ ቁስላችን ሁሉ ነግረናት እሷ ወስዳ በልዑል ፊት አቅርባ፣ በአብርሃሙ ሥላሴ ፊት አቅርባ፣ በጸባዖት አቅርባው መልስ የምናገኝበት የጾም ሰዓት ነው። በዚህ አጋጣሚ ይህንን የጾም ጊዜ የ2014 ዓመተ ምሕረት የፍልሰታን ጾም ለመላ ኢትዮጵያ ዓለም ብርሃን ቤተሰቦች የማስተላልፈው መልእክት ቢኖር ቸሩ መድኃኔ ዓለም እንደ ገባልን ቃል ለሕዝቦቹ እንደ ገባላቸው ቃል ለአባቶቻችን እንዳጸናው ቃል የኢትዮጵያ ትንሣኤን አፍጥኖና ሕዝቦቹን ቶሎ ታድጎ ቃሉን አስቦ በፍጥነት መልስ እንዲሰጠን እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በምድር ላይ የተናወጸ ባለው ትውልድ መሃል እጅግ ውስን የሆንን በቁጥር ትንሽ ሆነን ያለን ሕዝቦቹን እንዲጎበኝ ለመልካሙ ሰዓት ለትንሣኤው እንዲያበቃን እንዲያፈጥነው ሰዓቱን ከወደረኞቻችን ከጠላቶቻችን ከሚያሳድዱን ከሚነቅፉን ከሚተቹን ከሚያስሩ ከሚገሉን ሁሉ ታድጎንና ጠብቆን ለብርሃኑ ሰዓት ለኢትዮጵያ ትንሣኤ እንዲያበቃን ጊዜውን እንዲያፈጥነው ሁላችንም ይችን ጾም ሰዓት የመጀመሪያ ንስሐ እንድትገቡ ሁላችሁ ሁላችንም ንስሐ ቅድሚያ በእግዚአብሔር ፊት ንስሐ፣ ቅድሚያ በእናታችን ፊት ንስሐ፣ ከዛ በኋላ ደግሞ ጥያቄያችን ይኸው ትንሣያችን ይፍጠን፣ ብርሃኑ ይምጣልን፣ አፍጥነው ቸሩ መድኃኔ ዓለም። አልቻልነውም ይህንን ክፉ ዘመን ይህን ክፉ ትውልድ በውስጡ መግባት መውጣት በፍጹም የማይቻለው እጅግ አስቸጋሪ ትውልድ ነው። መቆሚያ መቀመጫ ያሳጣ ትውልድ ነው። የናቀህ ትውልድ ነው። ትሑታኖች፣ ቅኖች፣ የዋህ ሕዝቦች ሁሉ ተጨንቀዋል፣ ተጨፍጭፈዋል፣ ተሳደዋል፣ ተቀጥቅጠዋል። በዘመን ሁሉ ያልተሰማ ግፍ ተፈጽሞባቸዋል። ቸሩ መድኃኔ ዓለም ጊዜውን አሳጥረው። ጠላቶቻችን ለምን ዕድሜ ዕድሜ በተቸራቸው መጠን ለንስሐ ከመዝለቅ ይልቅ ጭራሽ በአንተ ላይ ክፋትን በደልን መፈጸምን እንደ ሥራ ይዘውታል። ተሰምቶም ታይቶም የማይታወቅ ወንጀልን መፈጸም እንደ ተግባር አድርገውታል። ስለዚህ ቸሩ መድኃኔ ዓለም እኛም ሕሊናችን ሰውነንና መሸከም አልቻልንም። መከራው ከብዷል። ሕዝቦችን በፍጥነት ታደጋቸው፣ ወገኖችን ታደጋቸው። እንደ ቃልህ እንደ ቃል ኪዳን ኢትዮጵያን አስብ፣ ወደ ትንሣኤው አብቃት፣ የክብርህ መገለጫና መመስገኛ ምድርም አድርጋት። ርስተ ድንግል ናትና ስለ እናት ስትል እኛንም ተለመነን። የወደድከውን ያከበርከውን ቃልህን ለዓለም ሁሉ እንድናበራ እኛ ባሮች ደግሞ በሰዓቱ ደርሰን ደስ እንድናሰኛ አድርገን ዓለም በሙሉ ደግሞ እንደ ቃልህ በኢትዮጵያ ገዥነት ብርሃን እንዲፈስለት፣ ቃልህ እንዲፈስለት፣ ክብር ሁሉ እንዲፈስለት፣ ብርሃን ሁሉ ምድሪቱን እንዲከድን ፈቃድህ ይሁን። ቸሩ መድኃኔ ዓለም አፍጥነው ብላችሁ ይህንን የጸሎት ጊዜ፣ ይህንን የስግደት ጊዜ፣ ይህንን የምልጃ የልመና ጊዜ፣ ይህንን ሱባኤ፣ ይህንን የድንግልን መማለጃ ጊዜ ተጠቀሙበት ወገኖቼ። በአንድ ሐሳብ በአንድ ፈቃድ ሆነን የኢትዮጵያ ዓለም ብርሃን ቤተሰቦች ይህን ከፍተኛ ርዕሳችሁ አድርጋችሁ እንድትቀርቡ አሳስባችኋለሁ። ዛሬ ይህንን የሉቃስ ወንጌል ትምህርት ሀ ብለን ጀምረናል። በዚሁም እንቀጥላለን።
በሚቀጥለው ትምህርታችን ደግሞ ከምዕራፍ 2 ተነስተን ቀጣዩን ትምህርት እንማራለን። ስለሰማችሁኝ አመሰግናችኋለሁ። ጾሙንም መልካም ጾም፣ መልካምን ነገር የምንሰማበት፣ እግዚአብሔርን በበረከት የሚጎበኘን፣ እግዚአብሔርም ድምፃችንን በእናታችን በኩል ሰምቶ መልስ የሚሰጠን እንዲሆን ፈቃዱ ይሁንልን። አሜን። لا أملك.